ጀግናው አትሌት አበበ ቢቂላ ነሐሴ 1 ቀን 1924 ዓ.ም ወይም በፈረንጆቹ ኦገስት 7 1932 ዓ.ም ተወለደ። የሚገርመው የተወለደበት ቀን የሎስ አንጀለስ ኦሎምፒክ የማራቶን ውድድር የሚካሄድበት ዕለት ነበር። እናቱ ወይዘሮ ደነሽ መንበሩ ሲባሉ አባቱ አቶ ቢቂላ ደምሴ ይሰኛሉ። አበበ በማራቶን ህይወቱ ከርሱ በፊት ማንንም ያልፈጸመውን ከርሱም በኋላ ለ16 ዓመታት ማንንም ያላደረገውን የኦሎምፒክ ማራቶን ሁለት ጊዜ አከታትሎ የመወሰድ ገድልን ፈጽሟል። ከትርፋንጀት ቀዶ ህክምና ሳያገግም ባሸናፊነት የገባበት ሰዓትም በዘመኑ እጅግ በጣም ፈጣንና በእንግሊዛዊው ባቤል ሄትሌይ በ2 ሰዓት ከ13 ደቂቃ ከ55 ሰከንድ ተይዞ የነበረውን የዓለም ክብረ ወሰን ወይም ሰዓት የሰበረበት አጋጣሚ ነው። እንደ በረዶ ነጫጭ ጥርስ አብቅሎ ይቆረጣጥማል ሰዓት እንደ ቆሎ ተብለው በወቅቱ የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊ የነበሩት አቶ ይድነቃቸው ተሰማም ተገጥሞለታል። አፍሪካውያን ለአበበ ቢቂላ ያላቸው ፍቅርና አክብሮትም ከዚህ እስከዛ ይባልም። አፍሪካ አትሌቲክስ ሻምፒዮና በሴኔጋል መዲና በዳካር በ1971 ዓመተ ምህረት ሲጀመር ወደ ዳካር ስቴዲየም የሚያስገባውን መንገድ የሻምበል አበበ ቢቂላ ጎዳና በማለት መሰየማቸው የሚታወስ ነው። አበበ ከአፈ ታሪክ ሌላ በህዝባዊ ዘፈንም ይነሳል። አንዱ ከስመጥሩ ድምጻዊ ጥላሁን ገሰሰ ጋር የተዛመደበት አጋጣሚ ነው። አበበ ቢቂላ ያገባሻል፣ ጥላሁን ገሰሰ ይድርሻል ይሰኛል። በ1960ዎቹ ሲዘፈን የነበረው ማራቶን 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 ለልቷ አበበና ማሞ ሆኑ ባለቤቷ። ኢትዮጵያ ለሶስተኛ ጊዜ ሜክሲኮ ላይ በማሞ ወልደ የማራቶን ድል ከተቀዳጀች በኋላ የተዜመ ነበር። አቤ በ1968 ዓ ም በፈረንጆች አቆጣጠር ሸኖ ከተማ ውስጥ የመኪና አደጋ ደርሶበት አካለ ስንኩል ለመሆን በቃ። ያ ግን ከውድድር አላገደውም ነበር። በማራቶን ሳይሆን በተሽከርካሪ ወንበር ሆኖ በርካታ የፍጥነትና የቀስት ውድድሮችን አድርጎ ሽልማቶችም አግኝቷል። ህመሙ ግን እየባሰ በመሄዱ በጥቅምት ወር 1973 ዓ ም በፈረንጆች አቆጣጠር በ41 ዓመቱ ከዚህ ዓለም በሞት ተለየ። ቀብሩም ንጉሥ ኃይለ ሥላሴን ጨምሮ 76000 ያህል የአዲስ አበባ ነዋሪ በተገኘበት በቅዱስ ዮሴፍ ቤተክርስቲያን ተፈጸመ። ስራውና ክብሩ ለዘላለም ይኖራል። ያበ ታሪክ እንደሆነ ሳለ ዛሬ ደግሞ በልጆቹ መሃል የተፈጠረው አለመግባባት ወይም መለያየት ለአደባባይ እየበቃ በመሄድ ላይ ይገኛል። የተወሰኑት ልጆቹ ከአቤ ሀብት ወራሽ ሆነው ሲኖሩ የቀሩት ደግሞ ከሀብቱ ራቅ እንዲሉ ተደርገው በችግር ነው ያለነው ይላሉ። የዛሬዋ እንግዳችን መሰረት አበበ ቢቂላ ከነዚሁ ተገፍተናል ካሉት ውስጥ አንዷ ነች። ከሷ ጋር የሚኖረን ቆይታ ቀጥሎ ይቀርባል። In 1936, the Roman dictator Benito Mussolini conquered Ethiopia, and Abibi Bikila conquered Rome 24 years later. ተናስልኝ መሰረት አበበ ቢቂላ እንደምን አለሽ? እግዚአብሔር ይመስገን ደህና ነኝ። ከአትላንታ ሰላም ነኝ። ከአትላንታ አድማስ ሬዲዮ ነው የምንደውልልሽ መሰረት። የጀግናው አትሌት አበበ ቢቂላ ልጅ መሆንሽን የሰማ ነው። አዎ እኔ ጌታ በጣም ትክክለኛ ነው። ሻምበል አበበ ቢቂላና ወይዘሮ ሙሉነሽ ከበደ እናትና አባትሽ ናቸው? እንግዲህ ያው ያንቺ የልደት ካርዱንም አይቼዋለሁ። ከእናንተ ከሁለታችሁ የተወለድሽው ልጅ ማን ማን ናችሁ? እስቲ ስማችሁን ንገሪኝ። እኔ መሰረት አበበ ቢቂላ ብቻ ነው የተወለድኩት። ማለት ከአበበ ቢቂላና ከወይዘሮ ሙሉነሽ? አዎ እኔ ብቻ ነኝ ከውጭ የተወለድኩት። እና አንድ አለ ደግሞ አብዮት ስምትና የሚባል አበበ ነው። አሁን ነው ከሷ ተጽጌ ነው የሰማው። በመሰረቱ በሰውነቱ አግኝቼዋለሁ አቢሰሎም ጋር። አሃ ማን ነው የሚባለው? ቸው አነጋግሬው ነበር። አሁን ግን አብዮት አበበ ነው አሉኝ። አግኝቼዋለሁ እኔ። አሁን ደግሞ ዛሬ የት እንዳለ ሰምቻለሁ ከዛሬው ቀን። አብዮት አበበ በቅርቡ ስቴዲየም አካባቢ እንደው ሰዎችን ፍራንክ ምናምን ሲጠይቅ እንደዚህ ታየ የተባለው የአበበ ቢቂላ ልጅ ነው። ስንተኛ ልጅ መሆኑ ነው እሱ? ትክክለኛ ነው። አዎ አቢሰሎም እሱ የመጀመሪያ ነው። ለሁሉም የሁሉም ታላቅ መሰለኝ። እሱ የመጀመሪያ ልጅ ነው። አንቺ ስንተኛ ልጅ መሆንሽ ነው ለሻምበል አበበ ቢቂላ? እነሱ የመጨረሻ ልጅ ማለት ነኝ እኔ። ከነ ተፈሪ በታች ማለት ነው። ተፈሪ ነው የመጨረሻው፣ ከተፈሪ በታች ማለት ነው። ጠቅላላ ስንት ልጆች አሉት? ሻምበል አበበ ቢቂላ ስንት ልጆች አሉት ጠቅላላ? ሶስት ወንድና አንድ ሴት፣ ከኔ ጋራ ሁለት ሴት ማለት ነው። እስቲ ቆይ ስለ አንቺ ጠይቅሻለሁ። አሁን ስለ አብዮት ንገሪኝ። ስለ አብዮት አንድ ነገር ቢኮስ ብዙ ጊዜ ልጆች ለማግኘት ሞከሩ እና እኛም የላክናቸው እንደተባለው ስቴዲየም አካባቢ ሊያገኙት አልቻሉም። ልመና ላይ ነው ሲባል ሰምተን። የት አገኘሽው?
عند اللي جنب برمكوا زاوس إسران لكن توني وندمشين كواي شو على نعلا وندمويا لش آه وخوتي تقول له دارلان تلقاهم يال جال كل اللي جو نعم التشهور كان إيه وعلي بدون ما تند بس تاني أنا كامول مثلا إذا نعم التش إيه بلو ينبا بس هو ده داله ويجاله جيه تندال تاو قال تاو قال لو سدس كيلو مشين وزن عند اللي جنب نالش አንም ደገና ሌላ ሰው ነው ደግሞ ስታሰብ ይፈልልኝ ከሌሎቹ ጋር ልግባኝው ነው ያልሽ ለምሳሌ አሜሪካን ሀገር አንድ ልጅ አለ ይመስለኛል ተፈሪ ታደሰን ተፈሪ አለ ተፈሪ ነው ተፈሪ ስዚ ነው ተፈሪ በፊት እዚሁ ነበር አሁን ሄደ ይሆናል ያው አይስለም አይጠይቁኝ እኔም የደረስ ኑሮ ስለምኖር ያሴ ኑሮ ነው ምሮጠው ይፈልጉ ነው እኮ ያው ስጋነተናቸው አልክዱ ቢኖረኝ እኔ ከመስባቸው ነው በሰላም የለኝ ግን እነሱም ቢስላሉ ምን አረጋዋለሁ እኔ እሱን ቢፈርጥ ፈልጋለሁ ነው በቃ ይወጣ እንግዲህ ከቤተሰብነት በተጨማሪ መቼም ሻምበል አበበ በስሙም ይሁን በሌላ መንገድ ትንሽ ጥሪት ሊኖረው ይችላል ማን ነው ያንን የሚቆጣጠረው አሁን የትናየት ነው የሚቆጣጠረው ሄዳ አናግረሽው ታቀለሽ እኔ ወንድሜ ነው የሚቆጣጠረው አናግረው አላቀም የሆነ ነገር ጀምረን ነበር አሰር ቢስ ነገር ተጀምሮ ነበር ቆማ አጠገብና በጣም ያዘንኩበት አዝናለሁ በጣም አለ አንተ ካርከይ ምድርና ሰማይ ይካድህ ይሄው ዘጋውስ በቃ በጣም አዘንኩ ነው እንባነቀኝ በከዛው ላይ ጠፋ በቃ ምን አለሽ አልፈልግሽም ማለሽ ጠፋ በቃ ምንም ትንድምጥ ነው ሰምቶ በቃ ጠፋ አንጠያየቅም አይጠይቀኝም እኔም አልሞላ ምን ኑሮ ኮፊ ቦላ ነው ለተኛ አንተ ሰው ጋር የምትቀርበው እኮ ጥሩ ነገር ሲኖር እኔ ምን አለኝ እናቀርባለሁ ቢኖረኝማ አሁን ቢጠየቁ እንደሚያምኑ አምናለሁ እዬ ጠረጠራሉ ልባቸው ካለዋቸው በስተቀር ያቃል በደንብ እኔ ራስን ቁጭ አድርጌ ራስን መልኩን ቁጭ አልኩት እኔ ዝም ብሎ ደግሞ ማን የማንን አባት ይላል ማንም አይል ኢትዮጵያን ይፈረደው ሲል ተቀምጫለሁ እኔ ስነርገት እሱን የሚወድ ለሱ የሚያዝን ሰው ሁሉ ፍርድ ይስጠኝ በቃ እሱን ያለ ሰው በሙላ እኔም እየገፋ ነው ምን ተሰባለሽ ልጅ አለኝ አዎ አለኝ ቤተሰብ አለኝ ክስ እንደስ መፈተሽ እንደነበር ሰምቻለሁ አዎ እሺ ነበርና ሀፍ ሳት ልጅነት ሳታስተውቃ ጠየቀች ነው ያው የማይሆን ጥያቄ ነው የጠየቁት እኔም ማለት ላይ እየገፋውበት ነበር ትንሽ ኑሮ ሲበታተንብኝ ጻን ይያለች አንዳመት ወደ ሷ እንትን አልኩ የራሴ ኑሮ መሯራ ጀመርኩ ለማብላት ማስፈቃ እንጂ ሌላ ምንም ነገር የለም በዚህ ነው ምክንያት ነው ያቆረምኩት ልባቸው ያወቀ ስለሆነ ያሳዝናል በጣም እኔ ምንም እንዲያርጉኛል ይየም አልገመት ይረከቡኛል ይየ ነው አባቶች በህይወት ይያለ ልጆች አንድ ላይ ነበራችሁ የምትኖሩት አይ አይደለም ለሱ ዛ ፈረንሳይ ናቸው ያ ከፈረንሳይ ወረድ እንላለን ግን እንደሚጠይቀኛ እንደሚረዳ እናት ነግረኝ ነበር ልጅ ነበርሻል እንዴ ያቃሉ ሰው ታቃለች ትክክል ታቃለች አው ህፃን ነኝ እኮ በጣም ህፃን ነኝ ሁለቱም ለውጡ ሁሉ ሊሰጠኝ ነበራሉ ምንም ያደረጋል አመለጠኝ አባት ለኖረልኝ ለኔ ሀብቴ ንብረቴ እሱ ነበር ያድለኝ አለኝ ልጄ ኮራ ነበር ደሰው ያን ጊዜ እውነት ይወጣ ነበር ይኖርልኝ አለመኖሩ ምን ታርጉ ማን የማን አባት ይላል አዝናለሁ በጣም
ግን ፍቅር ፍርድ ሳይ ይላ ምንም አልሽኝ ፍርድ ካሱ ፈልጋል ከመንግስት ከዝ ያው የወረስኩንም እኮ ሳቱ ዶ ፍቅር አለ ዚያ ያካላል ግን ስሙ መነሳት ለኔ ራሴ ተስፋ ነው መጠራቴ ራስ ደስ ይለኛል መታወቁ ራስ ክብር ይለለው እንገለ ስቴጂ በፋክስም ሊሆን ይችላል በሬዲዮም በአጋጣሚ ሊሆን ይችላል ስለ አባትሽ በሆነ አጋጣሚ መነሳቱ አይቀርም ምን ታያለሽ ያኔ አዝናለሁ አለቅሳለሁ ልጄ ብታናግር በጣም ይገርማል አለቅሳለሁ አሁንም ሳይሆን ያለቅሳለሁ ታምንም ባታም ገግነነሱ ሳይጠቀም መሞት ይቆጨኛል አንድ ቀን ጠግቦ ሳይበላ አባቴ ቆጨ ይሄ ነው ለምን ሰው እኮ ይሞታል ይኖራል ይሞታል ግን እሱ ካለ እድሜ ነው ይሞታል ለኔ ለኔ አይኔ ነው የጠፋው ግን በስሙ ደስ ይለኛል እኔ የሱን ይዘና ሰው ሲለኝ እንዴት ደስ ይለኛል መሰለኝ ምንም አልጠቀም በጣም ነው የምፈራው በጣም በጣም ወንዴ ልጅ ተራለች በስፊ ተምርቴ ስጠራ የ እንጂ ያባቴ ሲያት ያባ የናቴ አባ አያት ነው ያያቴ ነው ስለአለች ይገርማ እሺ ስትጠየቅ ክብሬ ነው ለኔ ለአባቴ ንጹህ አባት ነው ምንም ያገኘው ነገር የለም በላው ያገኘው ነገር የለም አሁን ያገኘው ግን ሁለት ልጆቹ ግን እዚህ ጋር ይለምናሉ ሌላ ግን ያገኛል በጣም ነው ማለት ያፌት የተመሰገነው ጤነኛ ነን ብቻ አንቺ እንደምትኝ እንግዲህ ከልጆቹ መካከል ያው ሶስቱ በሀብቱ ይጣቀማሉ ሁለታችን ግን ተጠለናል ለምትኝ ምንም ነገር ማውቀው ታሪክ የለም ስሙ ምን ይያለኝ መልኩ ይያለኝ ወጭ አርገውኛል ግን ድማሽ ቂጣኮ መንግስት እኮ ነው የሰጣቸው እነሱም ላም አለባቸው የሚያባቴ ላም ነው እነሱ ብቻ አይደለም ግን አላደለኝም ያደለኝም ሰው ማኖሩ እህቴ ነሽ ይወጣው ለከቲ እንዴትም ሆኜ በመጥፎ ምወለድን ተወለድ ፋረድ ቢሰበስም ምን አለበት የትኛው ጊዜ ይሄን ሰብሰብ አድርጎ እኔ እኮም ደስ ይለኛል እኔም እኮ ጠርቼ ጥሬ የምኖር ሴት ነኝ የሰዋብ ታልፈልግ የሰው እጅ አልፈልግም ነበር ግን አባቴ ነው ለእኔም ክብሬ ነው እኔ እኮ አሁን አስራለሁ ሶስት ጠይቀ መሲንዲ ተገኝቶ ስሚ አዎ አግኝቻለሁ ውሸት ምን ይደረጋል እኔ ግን እዛ ጋር ብድር እየነጨኝ ነው እያዋልክ እያደርስ ይሰራ መሰረት የኢትዮጵያ ኦሎምፒክ ኮሚቴ ወይም ደግሞ እንደዚህ የስፖርት ኃላፊዎች ጋር ሄደሽ ለማነጋገር ሞክረሻል? ምናልባት እነሱ ነው የጀግና አበበ ቢቂላ ልጅ ነሽ እና እንደው ምናልባት በዛ በኩል ሊያረጉ የሚችሉት ነገር ካለ ጠይቀሻቸዋል? ምትሄዱ እኮ ሶስት ኖር ዝም ብለህ መሄድ እኮ ጥቅም የለውም ምንም ይበቃል መልኬ ይበቃል አሚያሰብም ያለርኩም ስለዚህ ይላል ማን ይረከበኝ ልጅ ይላል አልሞከርሽምም አንድ እኮ ነገር አሁን አብሰሎም አጣላ አዎ አብሰሎም ነው አውቃለሁ አብሰሎም አቀረበኛ አቀረበኝ ምን ይደረግ ብሎ ነው ግን ያለኝ በጣም ይገርማል ወይዳለው ጠይቀዋለው ምንም ሳልን ተናለ ይሄንን ፕሮግራም ውጭ ሀገር ያሉ ሰዎች ያዳምጣሉ አውሮፓም አሜሪካም ምን ማለት አለሽ በመጨረሻ እርግኝ መልሱን አውጥልኝ እውነታ ትውጣልኝ ኢትዮጵያ ህዝብ እውነቱን አውጣልኝ ነው በቃ እኔ ያለው ብሎ ይመስክርልኝ በቃ ምንም ፈልገው እነት ከእነት ተደብቃት አትጥፍ እሺ እግዚአብሔር ያክብርልኝ ነው ጌታ እግዚአብሔር አሜን ስሙንም ማንሳቱ ራሱ ተስፋ ነው እኮ ለኔ ለከና ነው እኮ ለከና እኔ ክብሬ ነው ተጠርቶ ስሙ መነሳቱ ቀላል አይደለም ለኔ እድለኛ ነኝ በጣም ደስ ይለኛል ማናገር ራስ በስቶ እና መሰግንሻለን መሰረት ይስጥልን surface 26 mile course in his bare feet Bikila ran in record time and became the first African to win an Olympic gold medal. He won again in the 1964 Olympics, this time wearing shoes. Bikila died at 41 of complications resulting from a car accident that had left him a paraplegic.